ሰላም ዲት ቆያችሁ ሆኑ ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን 3 ጉዳዮችን ይዘናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አዲስ አበባ ከተማ አስተዳደር ከ5000 በላይ ቤቶችን ለተመዝጋቢዎች በዕጣ አስተላልፏል። የከተማ አስተዳደሩ ግንባታቸው ሲካሄዱ የቆዩ የ14ኛው ዙር የ28 እና 3ኛው ዙር የ40/60 አጠቃላይ 5491 የጋራ መኖሪያ ቤቶችን ለተጠቃሚዎች በዛሬው ዕለት የአዲስ አበባ ከንቲባ አዳነች አቤቤን ጀምሮ የከተማው ከፍተኛ አመራሮች ተመዝጋቢዎችና የክብር እንግዶች በተገኙበት በአዲስ አበባ ማዘጋጃ ቤት አዳራሽ በይፋዊ የዕጣ ስነስርዓት አስተላልፏል። በዚህ የዕጣ አወጣት ስነስርዓት ላይ የ28 ባለ 3 መኝታ ቤቶች አለመካተታቸው በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማት ቢሮ ኃላፊ ወይዘሮ ያስሚን ዋበረቢ የገለጹ ሲሆን የባለ 3 መኝታ ቤትን በተመለከተም ባለፈው ዙር ዋጋውን እስከ 1500 ብር ቁጠባ ድረስ በማውረድ በማስተናገድ የቤቶች ቦርድ ፕሮግራሙን መዝጋቱን አስታውሰው በዚህ ዙር ለማስተናገድ አጠቃላይ ሲስተሙን የሚያዛባ በመሆኑ በቀጣይ በልዩ ሁኔታ የሚታይ መሆኑን ገልጸዋል። ለተቀረቡት ቤቶች የሚገኙባቸው ሳይቶች የ40/60 የቤት ልማት ፕሮግራም አያት 2 ቦሌ በሻሌ ቡልቡላሉት 2 ሲሆኑ በ28 ቤት ፕሮግራም ቦሌ አራብሳ ሳይት 356 ወታደር ካጣፎ ጀሞ ጋራ ጎራ ሰላሌ ፉሪሃናና ፋኑኤል መሆናቸው ተገልጿል። አዲስ አበባ ከተማ አስተዳደር በዛሬው ዕለት ያወጣባቸውን ቤቶች የሚያስተዳድረው ቴክኖሎጂ ሲስተም እንደከዚህ ቀደሙ ለተለያየ ህገወጥ ድርጊት እንዳይጋለጥ ከሰው ንክኪ ነፃ ሆኖ የተሰራ መተግበሪያ በመሆኑ ይህም ማስተማማኝና ግልጽነት እንዲሁም ፍትሃዊ አሰራር የዘረጋ ነው ተብሏል። የቅድሚያ ተጠቃሚነት አወሳሰን በፍትሃዊነት የሚተገበር ሲሆን ልዩ ትኩረት የሚሹ የማህበረሰብ ክፍሎችን በመለየት በዕጣው ላይ በፍትሃዊነት አካቶ ሊያወጣ በሚችል መንገድ የተሰራ መሆኑ ተነግሯል። በተጨማሪም ቴክኖሎጂው አጠቃላይ ቤት ፈላጊዎችን መረጃና ለዕጣ የተዘጋጁ ቤቶችን መረጃ ይይዛል የተባለ ሲሆን ዕጣ ሲወጣ በቀጥታ አሸናፊዎችን ሙሉ መረጃና የቤት መረጃ እንደሚያሳይ የዕጣ አወጣት ስነ ስርዓቱ ሲጠናቀቅ የአሸናፊዎችና የቤታቸውን መረጃ ያለ ሰው ንክኪ በቀጥታ እንደሚያሳይና ለህትመት እንደሚያዘጋጅ ተገልጿል። የተዘረጋው ሲስተም ማንም እንደፈለገ ገብቶ ማስተካከል፣ ሌላ ሰው መጨመር፣ መቀነስ ወይም ኤዲት ማድረግ የሚከለክል ሲሆን በተቃራኒው ሂደቱን በመቆጣጠር ኦዲት ደግሞ ስራቱን ራሱ ከህገወጥ ድርጊቶች የሚጠብቅና አንድ የዕጣው ከወጣ በኋላ ከሌላ ንክኪ እንዳይጋለጥ ራሱን ዝግ የሚያደርግ ሲስተም መሆኑን የተገለጸው። ወደ ሌላኛው መረጃችን ስናልፍ በኢትዮጵያ ጄኖሳይድ ተፈጽሟል ለማለት ተጨማሪ ምርመራ ማድረግ እንደሚያስፈልግ ኢሰመኮ ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ኮሚሽነር ዶክተር ዳንኤል በቀለ በ2014 በጀት ዓመት የተከናወኑ የሰብአዊ መብት ስራዎች ዙሪያ መግለጫ ሰጥተዋል። ኮሚሽነሩ በዚህ ሰዓት እንዳሉት በትግራይ ክልል ያለው የኢሰመኮ ቅርንጫፍ ቢሮ በክልሉ ባለስልጣናት እንደተዘጋባቸው ተናግረዋል። በክልሉ ጦርነት ቢኖርም መቀሌ ይገኝ የነበረው የሰመኮ ቅርንጫፍ እስከ ቅርብ ጊዜ ድረስ ስራ በጋራ እየተነጋገሩ ይሰራ እንደነበር የተናገሩት ኮሚሽነሩ በቅርቡ ግን በባለስልጣናት ትዕዛዝ መዘጋቱን አክለዋል። ኮሚሽነሩ አክለውም በኢትዮጵያ ተፈጽሟል የተባሉትን የመብት ጥሰቶች ለማጣራት የተቋቋመው የተመድ ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን ወደ ኢትዮጵያ በቅርቡ እንደሚመጣ አክለዋል። ይሄ ባለሙያዎች ቡድን ከዚህ በፊት በኢሰመኮና ተመድ የሰብአዊ መብት ኮሚሽን ጥምረት ከተሰራው የሰብአዊ መብት ጥሰት ምርመራ በተጨማሪ ምርመራዎችን እንደሚያደርግ ተገልጿል። የተመድ ሰብአዊ መብቶች ምክር ቤት ስሪላንካዊቷ ራዲካ ኩማራስዋሚን በኢትዮጵያ ተፈጽሟል የተባሉትን የመብት ጥሰቶች ለማጣራት የተቋቋመው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን አባል አድርጎ መሾሙ ይታወሳል። በመጨረሻም የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ በጥይት ከተመቱ በኋላ አርፈዋል። በፖለቲካዊ ቅስቀሳ ላይ ሳሉ በጥይት ተመተው የነበሩት የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ አርፈዋል። ዛሬ ጠዋት ሺንዞ አቤ ላይ ጥቃቱን ያደረሰው ግለሰብ ከኋላቸው መጥቶ 2 ጊዜ እንደተኮሰባቸው ተዘግቦ ነበር። የአገሪቱ ጠቅላይ ሚኒስትር ፋሚዮ ኪሺዳ በከፍተኛ ሐዘን ውስጥ ሆነው እንባቸውን ለመቆጣጠር እየታገሉ ለጋዜጠኞች በሰጡት መግለጫ አቤ በአስጊ ሁኔታ ላይ መሆናቸውን ተናግረው ነበር። ጀምሮም በአሁኑ ወቅት ዶክተሮች የቻሉትን ሁሉ እያደረጉ መሆናቸውን በመጥቀስ የቀድሞ ጠቅላይ ሚኒስትር አቤ ህይወታቸው እንዲተርፍ ከልባቸው እየጸለዩ መሆኑን ተናግረው ነበር። ጠቅላይ ሚኒስትር ኪሺዳ ጥቃቱን ክፋትና ጭካኔ የተሞላበት የማይታገሱት ድርጊት እንደሆነ ገልጸዋል። ጃፓንን ለረጅም ጊዜ በጠቅላይ ሚኒስትርነት ያገለገሉት ሺንዞ አቤ ግድያ ከሀገሪቱ አልፎ መላውን ዓለም አስደንግጧል። ጃፓንን በጠቅላይ ሚኒስትርነት ለረጅም ጊዜ በመምራት የሚታወቁት ሺንዞ አቤ በጤና እክል ምክንያት ስልጣናቸውን የለቀቁት ከ2 ዓመት በፊት ነበር። ውድ የአምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።